chineses, pra... በበርካታ ባህሎች ዘንድ ጸጉር ትርጉም ያለውና ከማንነት መገለጫዎች አንዱና አስፈላጊው ነገር ተደርጎ ይወሰዳል። በተለይ ለአፍሪካውያን ጸጉር ጥልቅና ሰፊ ትርጉም ያለው ነገር ሲሆን ከመንፈሳዊና ሃይማኖታዊ ውክልናው በተጨማሪም ራስን መግለጫ መንገድ ተደርጎ ይወሰዳል። በተለይ የጥቁር ሴቶችና ኮረዶች ማንነት ከጸጉራቸው ጋር ካላቸው ግንኙነትና ከጸጉር አቀራረባቸው ጋር የተጣመረ ነው። ይህን ያወቁ ቀኝ ገዢዎች ታዲያ አፍሪካውያንን በገፍ ያፈሱ ወደ አሜሪካን ምድር ለሽያጭ ሲያቀርቡ የጸጉር ማስዋቢያ ቅባቶቻቸውና ማበጠሪያዎቻቸውን ያስጥሏቸው እንደነበር ታሪክ ያወሳል። ይሄን የሚያደርጉት ምንድነው? በመጀመሪያ በህይወታቸው ትልቅ ብለው የሚጠሩትን የሚኮሩበትንና የራሳቸው የሆነውን ነገር መቀማትና ውበት፣ ባህል፣ ማንነት ከአካባቢ ይፈልቃን የሚለውን ነገር እነሱ ከወሰዱ በኋላ ባዶ በማድረግ የነሱን ውበት የነሱን ማንነትን እነሱን አስመስል እነሱ ላይ ለምሳሌ እንዲመቻቸው መጀመሪያ ያደረጉት ነገር ምንድነው? ውስጣቸውን ያግራቸውን ባህላዊ የውበት ትርጉም አጥፋትና ዋጋ ሆነ እንዲሰማቸው ማድረግ ነው። ጸጉራቸው ምንም ማለት እንክብካቤ እንዳይደረግለት ይደረጋል። እንዲታጠቡ አይፈቀድም፣ እንዲያበጥሩ አይፈቀድም፣ ውበታቸውን እንዲጠብቁ አይፈቀድም። በተለይ ሴቶቹ ላይ ወይም አንዳንዴም ወንዶቹ ላይ ሁለት አይነት ባሮች ተፈጠሩ። ውበታቸውን ለመጠበቅ የሚፈቀድላቸው ነጮቹ እንደሚያደርጉት እነሱን ተከትለው ነው። በ1950ዎቹ መጨረሻ ጥቂት ሴት ጥቁር የጃዝ ሙዚቃ አቀንቃኞችና ዳንሰኞች የጥቁር ህዝቦችን ማንነት ማስመለስ የሚል እንቅስቃሴ ጀመሩ። ጸጉርን በተኩስ ማለስለስ በመተው ባጭሩ መቆረጥን እንደ ፋሽን መከተል ጀመሩ። እነዚህ በሰብአዊ መብት እንቅስቃሴ ላይ ተሳታፊ የነበሩ ጥቁር ሙዚቀኞችና ዳንሰኞች ታዲያ ጸጉርን ቀጥ ብሎ እንዲወርድ አለማድረግ የተሻለ በማንነታቸው መኩራታቸውን የሚገልጹበት መንገድ ነበር። ውበታቸውን እንደገና ለማስመለስና የራሳቸው መገለጫ ማድረግ ጥረት አለ። ይህንን ሲያደርጉ ተስፋ የሚያደርጉት አንዱ ምንድን ነው? እኛ አፍሪካውያን የራሳችን ታሪክ የራሳችን ባህል ስላለን ከራሳችን ከአፍሪካውያን እንማራለን የሚል ነበር እና ለዚህም አርአያ የሚያደርጉት አንዷ ትልቋ ኢትዮጵያን ነው። ኢትዮጵያኒዝም የሚባል እንቅስቃሴም ነበረ በአሜሪካ ውስጥ። መጀመሪያ ፓናፍሪካኒዝም የሚባለው ነገር መጀመሪያ አይታወቀም ነበር፣ ኢትዮጵያኒዝም ነበር የሚባለው። በ1960ዎቹና በ70ዎቹ መጨረሻ አፍሮ ንቅናቄው ወደ ጥቁር ቆንጆ ብላክ ቢውቲ ወደሚል እንቅስቃሴ አደገ። በእነዚህ ዓመታት ይህ የጸጉር ስታይል የጥቁር ማንነትን የሚያከብርና አውሮፓውያንን የውበት መለኪያ ማድረግን የሚቃወም ነበር። ለምሳሌ የጥቁሮችን ጸጉር እንደ ነጮች ለማስመሰል የሚደረገው ትልቁ ኢንዱስትሪ ካየን አሜሪካ ብቻ ወደ 2.5 ቢሊዮን ዶላር የሚያወጣ ካፒታል አለው በየዓመቱ እና ትልቅ የሆነ ኢንዱስትሪ ስለሆነ ቢዝነስ ስለሆነ ብዙ ሰዎች እንደዛ እንዲሆን ያንን ቢዝነስ ማቆየት ሰዎችን የውበትን በዛ መንገድ ያቀርቧቸዋል። ውበት ለእኔ በብዙ መልኩ ይገለጻል። ለእኔ ውበት ግን ራስ መሆን ነው። ሁሉም ተደምረው ሲመጡ፣ ሁሉም ተባዝተው ሲመጡ ውበት ለእኔ ራስን መሆን ነው። 80% ወይም ከዛ በላይ የሚኖሩ ህዝብ ገጠር እንደመኖሩ መጠን አሁንም ባህላዊ መሰረቱን ባለቀቀ ሁኔታ ጸጉራቸውን በባህላቸው ራሳቸውን የሚገልጹ ኢትዮጵያውያን በጣም ብዙ ቁጥር ነው ያላቸው። ነገር ግን አፍሪካ ውስጥ በቅኝ ግዛት አውሮፓውያን አድርገው የነበሩት አይነት የጸጉር ትርጉምን ያዘለ ዘመናዊነት በሀገራችን በትርጉም ያደገ ነው። እኔ ያደግኩበት አካባቢ ሸዋ ነው የተወለድኩት። ብዙ ጀግኖች አሉ። ጀግንነት ሲነሳ ጎፈሪያሞችን ማስታወስ እንችላለን። ስለዚህ ጋያቶችን ስላየው ነው እኔ ጎፈሬ የሆንኩት። አሁን እንደውም እንደ መለያይም እየሆነ ነው። ብዙ ስራዎችን በአፍሮ ነው ይወዱታል ይመስለኛል። ከኔ ሉክ ጋርም ከእይታዬ ጋርም ይሄዳል። ለዛ ብዙ ሰው ይወደዋል።
እና እኔም ስለምወደውም በጣም ሰራበታለሁ። መጀመሪያ ላይ ጸጉሬ እንደዚህ ሆናል ብዬ አስቤ አላቅም ነበር። ባጋጣሚ ነው እንደዚህ ሆነና ወደድኩት። ከዛ ያወቅኩ ስመጣ ደግሞ ከታሪክም አንፃር ደስ የሚል ነገር አለው እና ማንነቴ መገለጫ ያደረኩት ራሴን ልክ እንደ ሲምቦል አበሻ ሲምቦል ማለት ለምሳሌ አልኩሽ እንደምታይን ከሆነ የአፍሮ አይነት ስታይል ነው ያለኝ። አፍሮ ብዙ ጊዜ ኢትዮጵያዊነትን የሚገልጽበት መንገዶች አሉ። ለምሳሌ እንደምታዩ ማለት ነው እኔን እንደምታይኝ ሁላ ስዕሎቼ ላይም እንደዛ አይነት ነገር ለማንጸባረቅ የምሞክርበት መንገድ አለ። ውበት እንደ ማለት እንደ ሰው አመለካከት ይለያል፣ እንደሚሰጡት ሳቢም ይወሰናል። ውበት ለእኔ ማንነት ነው። ራስሽን የምትገልጭበት ራስሽን የምታዳብሪበት ነው ውበት ለእኔ። ለራሴ የራሴ ውበት አለ ብዬ ነው የማስበው። ጀምሪያ ጀመር ኢትዮጵያዊ ነኝ። ኢትዮጵያውያን ደግሞ የራሳችን የሆነ ክብር፣ የራሳችን የሆነ ውበት፣ የራሳችን የሆነ ማንነት፣ የራሳችን የሆነ አሻራ፣ ከአባቶችን ያየ ነው የሰማ ነው የወረስ ነው ሀብታችን፣ አንዱ ውበታችን ነው። የራስ ነገር ነው። የራስ ነገር በጣም ደስ ይላል፣ ያኮራል፣ ማንነትም ጭምር ነው። በደንብ ኢትዮጵያዊነቴን ያብራራልኛል ስታይ ከሁሉም ነገሬ ከለሬም ጸጉሬም ሁሉ ነገሬም በደንብ ኢትዮጵያዊ እንደሆንኩ ያወራል። ከስምንት ዓመት በላይ እኔ ጎፈሬ ሆኜ እንትን ብያለሁ፣ ግን በዛ ውስጥ የማገኛቸው ሰዎች የሚሰጡኝ አስተያየት ከስራዬም ጋር በዘለለ ባለው ስቹ በቃ በማገኛቸው አጋጣሚዎች ሰዎች አስተያየት ይሰጡኛል። አስተያየት በሚሰጡኝ ግን ሁልጊዜም አልኩሽ እንዲህ ተቃወመኝ ብዙም አጋጥሞኝ አያውቅም። ወደ ስዕሎች የሰመጣ እንዳልኩሽ እንደ ስቱዲዮ አርቲስት ወይ ሁሌም እንደሚሰራ ሰዓሊ ቀን በቀን እንደሚሰራ ሰዓሊ ሁሌም አስታውሻቸው ነው። እነዛን ነገሮች አረሳቸው፣ ልክ እንደ ሲምቦሎቼ ናቸው። ገብቶሻል? ከአፍሮነቱ በዘለለ ታሪኩ በቃ ውስጡ ያስቀር ብዙዎቹ ይወዱታል። ማለት ከሚሰሩት ስራ አንጻር አፍሮነቱን ካልፈለጉት በስተቀር ወይ ፊቴ እንዲታይ ካልፈለጉ በስተቀር ወይ ከሚሰሩት ነገር አብሮ የማይሄድላቸው ካልሆነ በስተቀር ይወዱታል። ብዙውን ስራ እንደዚህ ሆኜ ነው የሚሰራው። ከተለመደው ማለት ሁሉም ሰው የሚከተለው ስታይል አለ፣ ሁሉም እንደየራሱ። ለእኔ ግን በጣም የተለየ እይታ ፈጥሮልኛል። ጸጉሬን ሰብስቤ ወይ ሌላ ስታይል አድርጌ እንትን ከምለው ሰው እንደውም እቀየርበታለሁ። ልክ ጸጉሬን ሳስይዘው በጣም በዚህኛው እይታ ተለምጃለሁ። ከራሴም ብነሳ እኔ ጠዋት ላይ ተነስቼ ወደ ስራ ወደምሄድበት የሙያ ዘርፍ ወይ ደግሞ ወደምሰራው ስራ ሲሄድ ንቃትን ይፈጥርልኛል። ማበጠሬ ብቻ ንቃትን ይፈጥርልኛል፣ እንድጋፈጥ ያደርገኛል፣ በኮንፊደንስ ምንም ነገር መመለስ እንድችል ያደርገኛል። ከግጭት ነፃ መሆናችን ትልቁ ሀብት ባህላዊ ሀብታችን ምንነታችንን ለመግለጽ ህይወታችን ማደስ ኢትዮጵያ ማለት ጥቁር ማለት በነፃነት ጥቁር ማለት እንዲህ አይነት ውበት አለው ብለን ለዓለም ለማሳየት የምንችልበት እድል ያለበት ሀገር ኢትዮጵያ ውስጥ 86ቱም ብሔር ብሔረሰቦች የራሳቸው በራሳቸው ማንነትና የራሳቸው የሆነ ጸጋ የራሳቸው የሆነ ኢትዮጵያ የሆነ ከለር አላቸው። ከልጅነታችን ጀምሮ ገና ከቁንጮ ከልጅነታችን ስንጀምር ቁንጮ፣ ጋሜ፣ ከመከም፣ አፍሮ እያልን ነው ለወንዶቹ እንትን የምናደርግ። በሁሉም አራት ማቅጣጫ ብንሄድ ያሉት ኢትዮጵያኖች ያው ከአባቶቻችን ጀግንነት ከጀግንነት ጋር በተገናኘ ስለሆነ የሚረዱትም ብዙ ጥሩ አክብሮት ነው ያላቸው። አብዛኛው አካባቢ ስንሄድ እንግዶችም የምናስጎበኛቸውም ሰዎች አንዳንዴ አርቲፊሻል ይመስላቸውና እንንካ ወይም የሚሉ እንግዶች አጋጥመኛል። ብዙ ጊዜ ነው አብዛኞቹ የመንካት ፍላጎት ፎቶ የማንሳት አብሮ የመነሳት እና አብረን መንካት እንችላለን የሚል ከኮሮና በፊት ማለት ነው መንካት እንችላለን የሚል ጥያቄ ያነሳሉ እና አድናቆትና አክብሮት ነው ያላቸው። በጣም የሚወደው ሰው አጋጥሞኛል፣ ቃል ከማስበው በላይ። የራስሽ ነው ምናምን ነገርም የሚሉኝም ሰዎች አሉ።
አይተውትም በሰላም ነው እናት የጻጉሩሽ ምናምን ሚሉኝ ሰዎች አሉ። ባለጭድ ምናምን ሚሉኝ ሰዎች አጋጣ እና በጣም የተለያየ እንትን ነው የሚገጥምሽ፣ እይታም አስተሳሰብም ነው የሚገጥምሽ። አሁን ላይ ለመድኩት መሰለኝ ትችቱንም አብሬያቸው ሁላ ምስቅበት ጊዜ አለ። የሆነ ነገር ሲሉኝ በቃ ካስደሰታቸው ብዬ ተዋዋለሁ እነሱ። ለእኔ ግን በጣም ተስማምቶኛል። ብዙ ሰዎችን እርግጠኛ ነኝ ትውስታ እንደምጭር ምንም ጥያቄ የለውም። በምንቀሳቀስበት በሚሄድበት ቦታ ሁላ አንዳንድ ሀሳቦች ስለሚመጡልኝ ይመስለኛል ከነሱ ትዝታ ጋር ምናምን በደንብ አልኩሽ። ምንም አመናቸውንም ሳላቅ ኖርማሊ አታችመንት የጨመረበት ሰዎች አሉ። በጸጉሬ ብቻ ለፍቅር ጉዳይ ለድርድሩ እያስራልጉኝ። ሰው በራሱ ነገር ነው መኩራት ያለበት፣ በራሱ ነገር ነው ማማር ያለበት። ስለዚህ እኔ ራሴን በመሆኔ በጣም ኩራት ነው የሚሰማኝ። ጀግና የሚታወቅበት ምናልባት ጀግንነት ሲነሳ እነ በላይ ዘለቀን ማየት ይቻላል፣ እነ ራስ አበበን ማየት ይቻላል፣ እነ ቴዎድሮስ አጼ ቴዎድሮስን፣ አጼ ዮሐንስን፣ አጼ ምኒልክን፣ ሁሉም የራሳቸው ሁሉም ጀግኖቻችን የራሳቸው የሆነ የጸጉር ምንድነው ፈረንጆቹ ስታይል በሚሉት አላቸው። ኩራት፣ ደስታ፣ በራስ መተማመን፣ አሻራ ማስቀጠል፣ የአባት ልጅ መሆን። ወልፍን በአዳራሽ ይጫወታ ገር በአደባባይ ነው። እኔ ልጆቼን የምነግራቸው ኢትዮጵያዊ ሆነው እንዲያድጉ ኢትዮጵያዊ ከለር ይዘው እንዲያድጉ ነው። ኢትዮጵያዊ የሆነ ስሜት እንዲኖራቸው አላስገድዳቸውም። ሀገራቸውን እንዲያውቁ፣ የአባቶቻቸው እናቶቻቸውን ታሪክ እንዲያውቁ። መሰልጠን ማለት ማወቅ ማለት መዘመን ማለት ቅድም እንዳልኩት ራስን መሆን ነው። ስለዚህ ራስን ሆኖ መሰልጠን ይቻላል፣ ራስን ሆኖ ማወቅ ይቻላል፣ ራስን ሆኖ ኢትዮጵያዊ መሆን ይቻላል፣ ትልቅ መሆን ይቻላል። እንከተላለን ሳይሆን መቅደም ይቻላል። እዚህ እኔ ልጆችን ተጽዕኖ አላደርግባቸውም፣ ግን ያለን ኢትዮጵያ ያላትን ሀገሬ ያላትን ሀገራችን ያላትን ነገር ልጆቼ ተረት ተረትን በተረት ተረትን መልኩ እያደረግኩ የምነግራቸው ስለ ኢትዮጵያዊነት፣ ስለ ፍቅር፣ ስለ አንድነት ዘመናዊውንም ባህላዊውን አጣጥመው እንዲሄዱ ካደጉ በኋላ የራሳቸውን ውሳኔ ይወስኑ ይሆናል። ምናልባት ዘመናዊ ላይ ሊሄዱ ይችላሉ፣ በእርግጠኝነት ዘመናዊ ላይ ሊያደሉ ይችላሉ። በእርግጠኝነት ከማየው ነገር ማለት ነው። በእኔ ግን ተጽዕኖ እንዲያድርባቸው አልፈልግም። ግን ሲያዩት ያደጉን ነገር ስለሆነ ምናልባትም እኔን ሲያዋርድ ሳይሆን እኔን ሲያስከብር ነው ያዩት ነገርና መዋረድን ሳይሆን መከበርንም ስለሚመርጡ ወደ ባህላዊ ነገሩ ያዘወትራሉ የሚል እምነት አለ። ይህንን ማለት በተለይ ሕፃናት ላይ ቤተሰብ ነው መስራት ያለበት። እናቴ ጎበዝ ናት፣ በዚህ ሁኔታ ስታሳድገኝ በጣም እናቴን እመስላለሁኝም እና ያለኝን ነገር በደንብ እንድኮራበት አድርጋ ነው ያሳደገችኝ። ማለት ሌላ ሰው ስትወጪ ወይም አካባቢሽ ላይ ያለ ሰው የሚነግርሽ አለ፣ ወይ ይወደዋል ወይ ይጠላዋል። ግን አንቺን ከስር የሚያሳድግ ሰው ያንን ነገር ወዶትና አምኖት ነግሮሽ ካሳደገሽ ሌላ ምንም ነገር ልታያችም፣ ሌላ ነገርም ልትናፍቂያችም። የሚመጡት የሚገቡት አሻንጉሊቶች ጭራሽ እኛነታችንን የሚገልጽ አይደለም። ማለት ከቀይም አልፎ ነጭ የሆኑ ነገሮችን ነው ህጻናት እየተጫወቱ እያዩ የሚያድጉት። በዛ ሁኔታ አድገው ያንን ነገር አለመውደድ ይከብዳል ለእኔ። ምክንያቱም በልጅነት አይምሮሽ የተቀረጸብሽ ነገር ያ ነው የአንቺ አስተሳሰብ ሊሆን የሚችለው። በጣም ደስ ይለኛል፣ ይገርመኛል። ከኔ ሌላ ሰው አድርጎ ሳይ በጣም ደስ ይለኛል። አንዳንዴ አጋጣሚ አንዳንድ አፍሮ ይቻላል። ራሴ እኔም አፍሮኛ ሳይ እኔ ራሱ ሰርፕራይዝ ሆናል በውስጤ። አይና ፈግ ብችል ያምራል ልል ይችላሉ። አጠገቡ ካለው ወይ ደግሞ አጠገቧ ካለው ላደንቅ ይችላሉ። ግን ያ ነገር ሩቅ ሆኖ ካየሁት ግን በጣም እንትን እላለሁ። አንዳንዴ ደግሞ እኔን የሚመስል ሰው ሳይ ደስ ይለኛል። አፍሪካ ውስጥ በተለይ የሚበጡት ሊቃንና ኩራን የሀገራቸውን ጥበብና ጥንታዊ ባህል ሳይሆን የነጮቹን እውቀትና አስተሳሰብ ብቻ በመውሰዳቸው በባህላቸው ያለውን የጸጉር ትርጉምና መንፈሳዊና ማህበራዊ ሕይወት ከማሳደግ የነዛኞች በመቅጣት ያስተምሩ ስለሆነ አሁንም ማህበረሰቡ በውስጡ የሚያከብረውን ነገር ትቶ
የነጮች የውበት ጉም እንደ ትልቅነት እንዲቀም ተደረገና ዛሬ የምናያቸው ራስን ተውበትን ነጭ ለማድረግ ጠብን እንደ ፈረንጆቹ ለማድረግ የሚደረጉ ጥረቶች በዚህ አይነት ሁኔታ ትክክለኛና የተሻለ ድርጊትን ለማድረግ የምንሰራቸው እየመሰሉ መጡ ማለት ነው።